እንደምን ዋልክ? እንኳን ደህና መጣህ። ጊዜው ለመንፈስ ቅዱስና ለአንተ ለቃለው ጌታ ይባርክህ። እሺ፣ እግዚአብሔር ይስጥልን። እግዚአብሔር ይባርክሽ። እስካሁን ስለነበረን የበረከት ጊዜ ለሰንበት ትምህርት ስለመጣልን እጅግ ትልቅ በረከት እና ትምህርት በዝማሬ ስለመጣልን በረከት እግዚአብሔርን ከልብ እናመሰግናለን። እዚህ መስመር ስላላችሁ ወንድሞች እና እህቶች እግዚአብሔርን አመሰግናለሁ። ሳምንት መግቢያ እንዲሆን አንድ ነገር ተናግሬ ነበረ። ከዛሬ ጀምሮ የሚቀጥለው በተወሰነ ጊዜ ከግብጽ የወጣው ሕዝብ ታሪክ እና የአድቬንቲስት ንቅናቄ ወይም ደግሞ ከግብጽ የወጣው ሕዝብ ታሪክ እና በዘመኑ ያለው የእግዚአብሔር ሕዝብ ታሪክ በተመለከተ ነው የምናየው። ሳምንት እንደተናገርኩት ፈረንጆቹ እንደሚሉት ኒው ኖርማል የሚባል ነገር አለ። ድሮ የሚጠላው ነገር፣ ድሮ የሚፈራው ነገር፣ ድሮ ቦታ የሌለው ነገር አሁን ቦታ እየያዘ ትክክለኛው ነገር፣ ተቀባይነት አግኝቶ የነበረው ነገር፣ በእግዚአብሔር ቃልም የተጻፈው ነገር ቦታ እየለቀቀ ያለበት ጊዜ ስለሆነ ሳምንትም እንዳልኩት ይሄ አገልግሎት ምድረ በዳውን ዘልቀው ወደ ከነአን መሻገር ለሚፈልጉ ሰዎች ብቻ ነው። ቡና ተፈልቶ የሰፈር ሕዝብ ሁሉ ተሰብስቦ ቡና እየጠጣ ቁሎ እየበላ እንደሚጫወት አገልግሎትን የጨዋታ ቦታ ጊዜ ማጥፊያና ማሳለፊያ ያላደረጉ በቀን ሶስት ጊዜ በረከት እየዘነበ ምንም የማይነካቸው ሰዎች ሊያስቡበት ይገባል። ይሄ የሰው ጉዳይ አይደለም፣ የህይወት ጉዳይ ነው። ህይወት ደግሞ እኛ በወሰነው አቅጣጫ ነው የሚሄደው። እግዚአብሔር ውሳኔያችንን ጥሶ ምንም ነገር አያደርግም። ስለዚህ እኛ ቁርጥ ያለ ውሳኔ ወስነን ማንም ከኔ ጋር ቆመ አልቆመ፣ ማንም ደገፈኝ ነቀፈኝ ሳንል ክርስቶስን እያየን በማዕበል በሚታወቅ ባህር ላይ በእምነት ተጉዘን ከነአን ለመግባት የቆረጥን እንደሆነ ብቻ ነው እግዚአብሔር የሚያግዘን። ከዚህም ከዛ ጋር የምንሄድ ከሆነ አቋም ከሌለን ለእውነት ማንቆም ከሆነ ቁርጥ ያለ የእግዚአብሔርን ቃል ጥያቄ ሳንጠይቅ የማንቀበል ከሆነ እምነታችን ከንቱ ነው። ቅድም እንዳልኩት ቡና እየጠጡ እንደሚጫወቱ ጊዜ እንደሚያሳልፉ ሰዎች ብቻ ነው የሚሆነው አገልግሎታችን፣ ስብሰባችን ሁሉ ተጠልፎ ያለ ይላል እኮ እግዚአብሔር ቃል። ስለዚህ በጣም መጥፎ ጊዜ ላይ ነው ያለ ነው። ይኸው ኒው ኖርማል ያልኳችሁ ክርስቲያን ሆኖ ፈቶ ሲያገቡ ምንም አይደለም። ፈቶ ያገባው ሌላውን ያጋባል። እንደ ቄስ ፎቶግራፋቸው በየቦታው ተለጥፏል። እዩ፣ እነሱን የሚያይ ሰው ደግሞ ምን ትምህርት ነው የሚያገኘው? ምናልባትም ፍርሃ እግዚአብሔር የራቀበት ማንም ሰው የፈለገውን የሚያደርግበት የፈለገውን አድርጎ ደግሞ የማይፈራበት የማይጸጸትበት ጊዜ ሆኗልና እንድናስብበት ፈልጋለሁ። ከክፉ ሽሽ ነው የተባለው። ያልሸሸ ሰው፣ ከእንዲህ አይነቱ ነገር ራሱን ያለየ ሰው አምልጥ እንደተባለው፣ ሽሽ እንደተባለው መጽሐፉ፣ ራሱን ያድን እንደተባለው፣ ራሱን ለማዳን ያልቆረጠ ሰው እንደ ዶሮ በግሩፕ የሚሄድ ሰው የሚሻገር አይነት አይደለምና አስቡበት። ለዚህ ነው የመግቢያ ጥቅሳችን መሪ ጥቅሳችን ይሆናል ያልኩትን ጥቅስ ዛሬም አነብና ጸሎት አድርገን ወደሚቀጥለው እንሄዳለን። አስቡበት። ቁልቁል እየሄደ ሰው አሽቆልቁሎ ወደ ሲኦል እየሮጠ ምንም ሳይመስለው ኃጢአትን በድፍረት እያደረገ ያለበት ጊዜ ስለሆነ እናንተ ወንድሞችና እህቶች ዛሬ ድምፁን የሰማችሁ ምናልባትም የተቀደውንም የምትሰሙ ይሄ ስለ ታምረ ስለ ቤተ ክርስቲያን ስለ ሰው ስለ ማንም አይደለም፣ ስለ ግላችን ጉዳይ ስለሆነ መሻገር ትፈልጊያለሽ፣ መሻገር ትፈልጋለህ፣ ተስፋ የተደረገልህን ርስት መውረስ ትፈልጋለህ፣ እዛ መድረስ ትፈልጋለህ፣ ወይስ በዙሪያ በምናፈሰው በማዕበል በታወቀው ባህር እምነት አጥተህ ተውጠህ ትቀራለህ? ይሄንን ነው ማሰብ ያለ። እኔ ቤተሰቦቼ እንኳን ቢቀሩ ይላል መጽሐፍም፣ ወንድና ሴት ልጆቻቸውን አያድኑም ይላል ስማቸውን ጠቅሶ ነቢያትም፣ ራሳቸውን እንጂ። ስለዚህ
إني بعمل كبت إمنت عون زارين دي بمن ناقر بس إمنت لدين ما مفلد يمي سمونيم بإمنت هاتشو لدينو نو مفلد إن دا إدينو جنت ألات إمي هادر قول نجر كله أو كو تتنك كون دي كون يحصل لغالي هن تكسلام بس ولد تنيا كورنتوس مرافة سراسوس كتر عمس اسكسمن بحيوانو تتنورو راسات شوون مرمر راسات شوون فتنو ወስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ እንዳለ ስለናንተ አታውቁም ነው የሚለው በእንግሊዝኛም በደን ተጻፈ ራሳችሁን መርምሩ በእምነት ቆማችሁ እንደሆነ ይሄ አንድ ረፍተ ነገር ነው በእንግሊዝኛው በእምነት ቆማችሁ እንደሆነ ክርስቲያን ነኝ ወይስ አይደለሁም ብራችሁ ራሳችሁን መርምሩ የምትሉትን ናችሁ አይደላችሁም ከዛ ቀጥሎ ምን እናል ራሳችሁን ፈትኑ ምን ክርስቶስ በውስጣችሁ እንዳለ አታውቁም ምን ክርስቶስ በውስጣችሁ ይኑር አይኑር አጣሩ ፕሩቭ ነው የሚለው አጣሩ መጀመሪያ በእምነት ቆማችሁ እንደሆነ ክርስቲያን ናችሁ አይደላችሁ ፈትሹ መርምሩ ቀጥሎ ደግሞ ክርስቶስ በውስጣችሁ ይኑር አይኑር አጣሩ አረጋግጡ ይህ ካልሆነ ይላል የማትበቁ እንደሆነ ያለውን ቃል በእንግሊዝኛው reprobates ነው የሚለው reprobates ብቻ ሳይሆን unapproved worthless rejected cast away ዋጋ ቢስ ትሆናላችሁ ያለዚያ ክርስቲያን ነኝ ቢልም ክርስቲያን ነው ቢሉኝም ክርስቶስ በውስጤ እንዳለና እንደሌለ ካላጣራ ክርስቲያን መሆን ያለ መሆን እንፈትሽ እርግጠኛ ካልሆን ዋጋቢስ ውዳቂ የማትፈልግ ትሆናለህ እንደዚህ ከመሆን እግዚአብሔር ያድነን እንጸልይ እግዚአብሔር አምላካችን ሆይ አንተ ሁላችንንም እንድንድን ትፈልጋለህ ማንንም ሰው እንድጠፋ አትፈልግም ነገር ግን ጌታ ኢየሱስ ሆይ የሥጋን ድካማችንን ምክንያት አድርጎ ጠላት እንድንሻፈፍ ይፈልጋል እንድንወድቅ ይፈልጋል እንደዚህ ፈትሽን ፈትነን ትክክለኛውን እንድንይዝ አይፈልግም አባት ወይ ለቅሬታዎቹ ከልባቸው ለሚመኙት የምድረበዳውን ፈተና ውጣውረድ የውሃጥም የምግብ ጦት ተቋቁመው መሻገር ለሚፈልጉት ጸጋህን ታበዛላቸው ዘንድ ምኞታቸውን ምርጫቸውን ታጠናላቸው ዘንድ ሁሉም ነገር የእምነት ጥቃቸውን ሳይፈቱ ተሻግረው ካንተ ጋር አትለፍስ ግታዩ ድረስ እጃቸውን ትይዘን እጄንም ትይዘን እለምናለሁ አሁንም ተናገረን እኛ ምንስማ በልጅ በኢየሱስ ክርስቶስ ስም አሜን ቀደም እንዳልኩት ኒው ኖርማል አሁን ቦታ እየወሰደ ያለበት ጊዜ ነው ጥሩ ቦታ ያለው ነገር እውነተኛው ነገር ተቀባይነት ያለው ነገር ቦታ እየለቀቀ የሚጠላው ነገር እግዚአብሔር ያወገዘው ነገር የማይጠቅም ነገር ቦታ እየወሰደን ያለው ድሮ ደግሞ ያ ነገር አንድ ሰው እንኳን አድርጎት አስቦት ሲሆን የሚፈራበት የሚደነግጥበት አሁን ግን በአደባባይ በድፍረት በግልጽ ይደረጋል የጌን ነገር አስቡ እንዲህ አይነት ነገር እኮ በእንስሳት ዘንድ የማይታይ እኮ አሁን ግን እነሱን የሚነካ ነው ወንጀለኛ የሚሆነው ሌላውንም ሁሉ እዩ ኃጢያት በትሪዞ አደባባይ ወጣ ጻድቁን ሊቀጣ የሚል አይነት መዝሙር ነበር አንድ ዘማሪ ሲዘምር የሰማው ክራባት አስሮ ሱፍ ለብሶ በትሪዞ አደባባይ ወጥቶ እየሸለለ ነው ኃጢያት ቅዱሳንን እየቀጣ ነው ያለው አሁን ያፈሩ የደነገጡ ያነሱ እየተሸማቀቁ ያሉት እግዚአብሔርን የሚፈሩ ሰዎች ናቸው ምክንያቱም ማጆሪቲው ክርስቲያን ተብየው ዓለምም ባንድ ላይ ሆነው አሁን ኒው ኖርማል ያልኳችሁ ድሮ የማይፈልግን የሚጠላን የማይጠቅምን ነገር አሁን ሁሉ ስለወሰደው ጌታ ኮንዲኖ የሚል ይያሉ ትንሽ ሰዎች እነተን ያዙት አሁን እነሱ ናቸው የዓለም ትራጊ የህብረተሰቡ እንቅፋት የሚጠሉ አምንት ነግራቸው አለ አይደል ፓስተር ግርማ ይሄንን ያደረገውን ሰው በመናገሩ መጽሐፍ ቅዱስ ያለውን በመናገሩ እንደ ቆሻሻ ወጥሩት በየቦታው የሚወራው እሱ ስም ነበር ክፉ ሰው ተብሎ
ዛሬም እንደዚያው ነው። ኃጢአት አጃቢው ብዙ ነው። ወገኖቼ ኃጢአትን ያጀባችሁ መጥፋትን ወይንም ደግሞ ከኃጢአት ርቃችሁ ጌታ ኢየሱስ ክርስቶስን ተጠማጥማችሁ መዳንንና መሻገርን መምረጥ የናንተ ነው የሚሆነው። እግዚአብሔር ምርጫችሁን ነው የሚያከብርላችሁ። መጨረሻም የሚሰጣችሁ የመረጣችሁትን ነው። ለሰው ብላችሁ ታረጉት ነገር አይደለም ይሄ። በደጋፊ በተቃዋሚ የሚሆን አይደለም። አስቡበት። ስለዚህ አሁን የዚህ ጥናት ዓላማ ምን እንደሆነ ጥናቱን አሁንም ስንቀጥል የጥናቱ ዓላማ ምንድነው በሚል ዙሪያ ነው ዛሬ እንድናይ የምፈልገው። ምናልባት እሱም ራሱ ዓላማውንም ራሱ ዛሬ አልጨርስም ይሆናል። የጥናቱ ዓላማ ሉቃስ ወንጌል ያላችሁ መጽሐፍ ቅዱስ ያዛችሁ ሉቃስ ወንጌል ምዕራፍ 1 ክፈቱና 1 እስከ 4 አነባለሁ። የከበረ ቴዎፍሎስ ሆይ ከመጀመሪያ በአይን ያዩትና የቃሉ አገልግሎት የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራ ለማዘጋጀት ስለመወከሩ እኔ ደግሞ ስለተማርኸው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። ከዚህ ሁሉ ነገር ጥናት እንደተደረገ ጥረት እንደተደረገ ታሪክ እንደተዘገበ አገልጋዮች ሁሉ ወደዛ እንዳስተላለፉ ዋናውን ነገር እርግጡን እንድታውቅ ነው ይላል። ይሄ ነው ዋናው ሐሳብ። የዚህ ጥናት ዓላማ የእምነታችንን ምንነት እርግጡን እንድናውቅ፣ የቆምንበትን መሰረት እርግጡን እንድናውቅ፣ ክርስቲያን መሆን ያለ መሆናችንን እንድናውቅ፣ እንዲያው ዝም ብለን በዋል ፈሰስ እንዳንሄድ ቅድም እንዳልኩት ለቆረጡት ሊሻገሩ ለሚፈልጉት ለወሰኑት የፈለገ ነገር ቢደርስባቸው ክርስቲያኖች ባለፉት ዘመናትም ልጆቻቸው በፊታቸው እየተገደሉ እኮ ነው ጌታን ያመለኩ። ስለዚህ የፈለገ ቢደርስ ጌታን ለማምለክ ዮርዳኖስን ተሻግሮ የተስፋይቱ ምድር ለመውረስ ለሚፈልጉና ለቆረጡ በእምነታቸው ለማይቀልዱ ለማይደራደሩ ለእውነት ለሚቆሙ ለእውነት ለሚኖሩ ለእውነት ለሚሞቱ ሰዎች ብቻ ነው የሚያስፈልግ። እርግጡን ካላወቀ አንዴ በዚያ ይሄዳል፣ አንዴ በዚህ ይሄዳል። ሳምን ተክሳም ብትበላጭው አለ ስተት ለማድረግ ፍርድ ለማጥመን ብዙ ሰዎችን አትከተል የሚል ዘሁልቅ ላይ። ስለዚህ ወገኖቼ እርግጡን እንድናቅ ነው የዚህ ጥናት ዓላማው። የራሳችንን የእምነታችንን የቆምንበትን እርግጠኛው እንድንሆን ነው እንድናቅ ነው። ጥናት አድርጌ ጻፍኩኝ ይላል። ለምን እርግጡን የምናቅበት ምክንያት እርግጡን እንድናቅ ጥናት ያስፈልገበት ምክንያት በዚህ ዘመን እርግጠኛ ሆነን ልናገር የምንችል ነገር የለም ከእግዚአብሔርና ከቃሉ ውጪ። ይሄ እንዲህ ነው ብላችሁ አፋችሁ ሞልታችሁ ተማምናችሁ የምትናገሩ አሁን ስለሰው ሰዱና እገሌ እኔ አውቀዋለሁ ዲያናት ነው ብላችሁ ትሉ ይሆናል። ያ ሰው ግን በሆነ ምክንያት ጭምብሉን ሲያወልቅ ወይም ሲፈቀፈቅ እንደፈጣን ሎተሪ ውስጡ ሌላ ነገር ሆኖ ታገኛላችሁ። ይሄንን ያለው መለስ እንደሆነ ለብዙ ጊዜ ተናግሬያለሁ። ምሳሌ እንደፈጣን ዶተሪ እናንተን ብትፈከፈኩ ውስጣችሁ ወነግ ነው አላችሁ ሰዎችን ሰብስቡ። እኔና እናንተ ብንፈከፈቅ ውስጣችን ምን ይሆን? ኦርቶዶክስ፣ እስላም፣ ካሃዲ፣ ክርስቲያን ምን እንሆን? ለዚህ ነው ማወቅ አለብኝ ራሴ። ውጪ አሁን የሚታየው ነገር ቢፈከፈቅም ያው ነው ወይስ ሌላ ነገር ነው ውስጥ ያለው? በዚህ አይነት ምክንያት ነው በዚህ ምክንያት ነው የእግዚአብሔር ቃልና እግዚአብሔር ብቻ ነው እርግጠኛ እንጂ እርግጠኛ የሚኮን ነገር የለምና እርግጠኛውን ነገር ማወቅ አለብን። የእግዚአብሔርም ቃል ፈተና ላይ ነው ያለው። ክርስቲያን ተብዬዎች ሊበላቸው ክርስቲያን ናቸው አይደለም መጽሐፍ ቅዱስን የእግዚአብሔር ቃል አይደሉም ይያሉ ክርስቲያን አይደለም ክርስቲያን ተብዬዎች ዛሬ ምን ይያሉ ነው ደጋግሜ ተናግራለሁ። ይሄንንም መጽሐፍ ቅዱስ የእግዚአብሔር ቃል አይደለም። መጽሐፍ ቅዱስ የእግዚአብሔር ቃል ያለበት መጽሐፍ ነው። በግልጽ ይያሉ ነው ጽፏል መጽሐፍ። ብዙ ፕሮቴስታንት ቤተክርስቲያናት
የኛ ቤተ ክርስቲያን የመጽሐፉ ሰዎች ትባል ነበር። አሁን እዩ እንግዲህ ትናንት ያለፈ ሳምንትም ዛሬ መግቢያ ላይ ትንሽ እንደተናገርኩት አሁን አዲስ ነገር ቦታ እየወሰደ ነው። የቃሉ ነገር ቀርቷል። ቃሉን ብል ጠቢባን ይደግፉኛል እያልን ነው። ቃሉ እንግዲህ ቦታ የለው ማለት ነው። ጠቢባን ናቸው መጽሐፍ የተማሩ ሰዎች ጠቢባን ወይም ብዙ ሰዎች ምን ያደርጉልኛል? ሰማያ አደርሱ እነሱ እንዲህ ስላሉ ነው። አንተን ድን ብትል ብለን ከሱ ጋር መደራደር አንችልም። መጨረሻ ሲሆን በቃ ሲል ጌታ እጁን ሲያጥፍ በሮች ሲዘጉ ቁጭ የሚያስቀር አይነት ጠባይ ነው ወገኖቼ። ቃሉ ላይም ጥያቄ ተፈጠረ። ቃሉ የሚለው ይሄ ነው ብለህ መነጋገር ካልቻልክ ያ ሰው ለእኔ ክርስቲያን አይደለም። ክርስቲያን ነኝ እያለ ቃሉ የሚለውን አይደለም እኔ በዚህ መንገድ ነው ማምነው እያለ ቃሉ የሚለውን ማይቀበል ከሆነ ለእኔ ክርስቲያን አይደለም። ስለዚህ እያንዳንዱ ሰው ይላል በዚህ ጥናታችን፣ እያንዳንዱ ሰው በሚገጥመው የፈተና ጊዜ መናወጥና ከመሰረቱ መውደቅ እንዳይሆንበት አሁን የእምነቱን መሰረት ፋውንዴሽኑን እርግጠኛ ሆኖ ማጣራት አለበት። በእውነተኛ መሰረት ላይ መቆም ያለ መቆሙን እምነቱ ትክክል ነው ወይ፣ በመጽሐፍ ቅዱስ ላይ በእግዚአብሔር ቃል ላይ የተመሰረተ እምነት ነው ወይ ያለኝ ወይስ አይደለም ብሎ ማጣራት አለበት። ምክንያቱም የሚገፋ ኃይለኛ የሆነ ሞገድ አለ። ያ በሚመጣ ጊዜ ትዝላችሁ አይደለ? ሁለት ሰዎች ቤታቸውን የሰሩትን ጌታ ኢየሱስ ክርስቶስ ምሳሌ የሰጠው አንዱ በድንጋይ ላይ ነው በአለት ላይ ነው የሰራው ይላል። ታሪኩን ሁላችሁም የምታውቁት ነው። አዲስ ነገር አይደለም። ግን በተግባር እንወቀው አንወቀው እሱን እግዚአብሔር ይወቀው። አለት ላይ የሰራው ቤቱ ዝናብ ዘነበ ይላል። ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንን ቤት ገፋው ግን አልወደቀም ይላል። በአለት ላይ ስለተሰራ ሌላው በአሸዋ ላይ ሰርቶ ነበር። ዝናብ ዘነበ፣ ጎርፍም ጎረፈ፣ ነፋስ ነፈሰ፣ ቤቱንም ገፋው፣ ቤቱን ወደቀ፣ አወዳደቁ የከፋ ሆነ። ወገኖቼ ሆይ ቤታችሁን ምን ላይ ነው የሰራችሁ? ይህ ታምሬ ጉዳይ አይደለም። ይህ የተቀባ የደረጀ ጉዳይ አይደለም። ይሄ የእያንዳንዳችን ጉዳይ ነው። ቤቱን የሰራችሁት ምን ላይ ነው መሰረቱ የቆመው? መሰረቱ ላይም ብቻ ሳይሆን ደግሞ መሰረቱ ላይ መሰረቱ ድንጋይ እንኳን ሆኖ በምንድን ነው የሰራችሁ? በአገዳ ነው? በጭራሮ ነው? በሌላ ድንጋይ ነው ጨምራችሁ? በጠንካራ እንጨት ነው? ያንን በእሳት ይፈተናል ይላል ቆሮንቶስ። ስራው የተቃጠለበት ይጎዳበታል ይላል። ይሄ ነው ቃል አይደለም? ስለዚህ ነው ስራችን እንዳይቃጠልብን አንደኛ መሰረታችንን እርግጠኛ መሆን አለብን፣ አለት መሆኑን። በአለት ጉዳይ ደግሞ የምንሰራው በአገዳ በገለባ ከሆነ አሁንም በእሳት ይፈተናል፣ እሳት ያቃጥለዋል፣ ዋጋ አይኖረውም። ቤቱን በአለቱ ላይ እንስራ። ምንድን ነው ይሄ ማዕበል ያልነው? ምንድን ነው ዝናብ ጎርፍ ያልነው ቤቱን የሚገፋው? ራእይ 12:12 ስታነቡ ሰማይ ሆይ ደስ ይበላችሁ ምድር ግን ሰማይ ሆይ ደስ ይበላችሁ ደስ የምትሉበት ምክንያት ብሎ ምንድን ነው ያለው? ወንድሞቻችንን ቀንና ሌሊት ያሳጣ የነበረ የወንድሞቻችን ከሳሽ ወድቋልና ደስ ይበላችሁ ካለ በኋላ ለምድርና ለባህር ግን ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና እንደሚጠፋ ያውቃል። ጥቂት ጊዜ ብቻ እንደቀረው ያውቃል። ስለዚህ እናንተ እንድትድኑ እሱ ሊጠፋ ደስታው አይደለም። ውሳኔው የእሱ ያለቀ ያበቃለት ያከተመ ጉዳይ እንደሆነ ስለሚያውቅ በቁጣ ነው የመጣባችሁ። እናንተ ወዮላችሁ፣ ሰማይ ግን ደስ ይበላችሁ። ያሳጣ የነበረ ከሳሽ ወድቋል። እኛ ጋ ነው የመጣው እኮ። ለዚህ እኮ ነው የተጻፈው የእግዚአብሔር ቃል ቦታ እንዲያጣ እያደረገ ያለው። በትርጉም እያበላሸ ነው እያጠበው
عند كانم تنش جاف جافون نغرات جالو بيشيل عند مصاف ده مترجم موكر جالو بالشيل جن يجزاتشو ما هم بيحصل لجاتشوان بزيش إن آي بي يتبالو مصاف بيتشا كت انت ترجم وست يعلوتن يجزاتير قالات سدست نتو قالات اوت توتال يتاياچو جماش مصاف تدس كو ليهوت تنش نمكرو كاندنيا كورنثوس اسكراي يالون نجر كو بمولو اندماوطات معناتنو ይሄን ያረገ በብዙ መንገድ እየጣረን አለ አሁን ቅድም እንዳልኳችሁ መጽሐፍ ቅዱስ የእግዚአብሔር ቃል አይደለም በውስጡ የእግዚአብሔር ቃል አለበት እንጂ እየተባለ ሰይጣን በቁጣ ስለመጣ የሰዎች መዳኛ መንገድ የተፈተሸ የተፈተነ የእግዚአብሔር ቃል እንደሆነ ስለሚያቅ በዚህ ቃል ላይ ያላቸውን እምነት በመሸርሸር ቤታቸውን ባሸዋ ላይ እንዲሰሩ ያረገ ነው ስለዚህ ነው የት ላይ ነው የሰራሽው የት ላይ ነው የሰራው ምን ላይ ነው የቆምከው ليه اني راسين متيق ياللبين نانتم راساتشون سيطان زمنو ياللك سيهد جيزيو ندالك سلاوك بكتا سلمتا عون دمو مجرشو يكرب بهد كتر تكاتون ايات انا تكرنو يميهدين بمان لاي بكزيارير كريتا وشلاي كريتا يتوالو تنمان ناتشو ليلوش كزيارير كالا دمدن يالو كالو ሌሎች ቃሉ የሚለውን አይ ስለደም ምሁራን የሚሉት ይሄ ነው ይላሉ። ሌሎች ቃሉ አታድርጉ የሚለውን በድፍረትና በነጻነት ያደረጉ ቃሉ የሚላትን ብቻ ያደረጉ የተገፉ የተነቀፉ የኖሩ ጥቂት ሰዎች ላይ አደጋ መጣሉን ያበዛ ይሄዳል። ለምን እምነታቸውን ሊሸረሽር እነሱም የእግዚአብሔርን ቃል እንዲጠራጠሩ ለማድረግ የድነታቸውን መሰረት የእምነታቸውን መሰረት የቆሙበትን እንዲጠራጠሩ እንዲሸርሸር እምነታቸው ለማድረግ ነው ጥቃቱን እያጠነከረ የሚሄደው በዛን ጊዜ አንድ ጥቅስ አነባለሁ ሁላችሁም መጽሐፍ ቅዱሳችሁን እንደያዛችሁ ተስፋ በማድረግ ዕብራውያን ምዕራፍ 10 ላይ በዛን ጊዜ የሚቆሙ ሰዎች እነማን ናቸው የሚወድቁ ሰዎች እነማን ናቸው ዕብራውያን ምዕራፍ 10 ቁጥር 35 እስከ 39 ያለውን አነባለሁ 35 እስከ 39 በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው ሊበትን የሚፈልግ ሁሉ ሰይጣንና የሰይጣን ወኪል ነው መሰብሰባችንን አንተው እርስ በርሳችን እንመካከር እንጂ ምክር የማይፈልግ አጥፍቶ ከሆነ አጥፍቶ ይቅርታ የማይል ተመካክሮ ተደጋግፎ መኖር የማይፈልግ ክርስቲያን ወየው አንተው ይልቁንም ቀኑ ሲቀርብ ያያያችሁ አብልጣችሁ ይህን አድርጉ ከፊት የበለጠ ቀኑ እየቀረበ ያያያችሁ ይሄን አድርጉ የኡነትን ዕውቀት ከተቀበልን በኋላ ወደን ኃጢያት ብናደርግ ከእንግዲህ ወዲህ ስለ ኃጢያት መስዋዕት አይቀርብልንምና እዩ ነገሩ ከገባን በኋላ ኡነትን ከተረዳን በኋላ ጌታ ሙቶ እንዳዳነን ካመንን በኋላ ወደን ኃጢያት ያደረግን እዩ የለ በሕይወቱ የፈረደ ሰው ነው ኃጢያት ሰርቶ ሲያበቃ የሚንፈራገጥ በደልኩ የማይል ንስሐ የማይገባ የማይፈራ ለኃጢአቱ ምክንያት የሚሰጥ ሰውን እዩ ምን እንዳለ የኡነትን ዕውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርብም ጌታ የሞተው ሞት ለነሱ አይጠቅምም የሚያስፈራ ግን የፍርድ መጠበቅ ታዋቂዎችንም ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ ይሄ ነው ያለው እንጂ ሌላ ነገር የለም ከ25 ነው ያነበብኩትና አንብቡ እንደውም ወደዛ የሄድኩበት ምክንያት አለ ማንበብ እንደውም መጥቀ መቀጠል ፈልጋለሁ የእሳት ብርታት አለ የሙሴን ህግ የናቀሰው ሁለት ወይም ሶስት ቢመሰክሩበት ያለ ራይ ይሞታል የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የክዳኑን ደም እንደርኩስ ነገር የቆጠረ የጸጋውን መንፈስ ያፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል አስቡ ይዩ
لذي كونو سو راسو لا يفرد بل ليلون يقودا يمسلوان هاتي أسرتو سيابكا نسا مجواس جبتو ليلوش لا ليلا مجر طرف سنناكر أسبو بات إني يكزيادير انسرا عند سرا يكزيادير بايت أراي نورو اندي كالة ماهبر مششلو ينبربي نگرگن اسكمت الرشاد رس چوهونو يتوال لون چوهالن بسما لم يفلق براسو لا شو انداي فرد ليلا انسو عدل لم يمي بودا وحاتيات يسراسو حاتيات قداينو ليلا مسوحيتا يتقرب اللتم أعلى يلكون من لا درق ينالو يكزيرين لج يرقتا لجو كمو تبوهانا قالو يمي لون انسو عدل لم كاليكو يرقتا سوكو مالي يتقدر سبتين يكدانون دم اندر خوش يبوترا يتقان منسو سياك فافا يتقانو يورني اللو بيكرتا وبميرتو إيهن ياك فافا سو انديك يال يلك يمديس كتاب يمقبوا المسراجوال يلنا بهياو اكزياهير اج مودك يني اسفرانا وده سلاسة عم مستنيا ولورد انجدي تالاق بدرات يالون بفرتاتشون وين امنتاتشون اكتتالي اكزياهير انفكاد عدرقاتشو يتسطاتشون يتسفاكاد اند التاقينيو مثناتي اسفلقاتشو هالنا جنابت عم تكيت جزينو لمت عيال لومي متال ايزا قيم عادي قلب امنتي نورا وديه على عم بيافة جفتك نفسي برسو دستايلاتم إنيا قل نفسات جون ليادنو كميا منو تننجي ودي تفاعت كميا فقفتهوك عايدن دنن وقنو تشي كيتين يونا تشي ليلاون لما دان عايدن لموانا ومجمرا نفسات جنن إن يعني نفسات جون ليادنو كم يعملو يعملنو مجمرة لما دانو إتشين كارجع جاتن بوهالانو نسمون لالو يينو يانو بنو ليه من مكراتشو ودي تفاد كم يعرف عن فوغوتكار عدلم عدلنا ما عليه فلذي سيد أن إن دي هينك كبعد دعامك الرشالة بكرتها وشولا قالو كوي منو يننو قالو نتشنو يمنو أنت لمن تقول تلامن تقول عيلن قالو بلو بجيتش بلو قالو نيازو على فتنا هون يا بزاب باتشوان تكات يا بزاب باتشوان بزان جيزي لتفاق ودوالا كميا فقصبو التانون بإمنات راساتشون ليادنو كاملو سووش كارامو هون عالدبتل إكزيرير نفسي دستايلات مالا ودوالا بميا فقصبو لمن موتو اللاتشو الله موتو اللاتشو الله جيتا كمم تاتو بفيت بزو سووش كواننا ومن قديوتونا بغن بعلوت بما يتقمون غروش لاي تكرت يادر قالو بيت سروبتان بطعم قلباتشون يمسيبو كواننا من قد وچي يالو نغر نو يلنا بطعم مياسات نو جن ما ننسو واننا من قد ميزو كالكتل بستكر مجرشون لدرس اي چلم مجرشون لدرسو تفلق هلاتشو يجزاير ما يتم يالبك يتدلات دل مسرت عن الزلايم وقوماتون عطارو يجزاير ما يتم يالبك تبال ارجت اينانو كالسوبي كانو معردنو ما انيانو مرجا ما يتم كالبكنو يلاكيون سلطان منون بوتاون قزاتون المياساي ما يتم كالبكنو ارجت اينانو ما انن دبداب بيزفو كنقسو نيمت طوبل ما انن ما يكبلن ينقسو ما يتم منور عالبك ياو يجزاير ما يتم يالبت يتدلات دل مسارات قموان تموتوس لاب أولوس اندالو بزيا مسارات لاينو يقوم بود ويس عيد اللم بلن راسات شنين يمن فتشبت جيزينو بلن راسات شنين يمن فتشبت جيزينو ارقب انيا مهونا اللبن ما يبلو كمم تعطو بفيد ما يبلو لمتعنا يرسالة من كبابو أتنا يتسرح جباتشون إني بالكو عرسيني بالالي سنتك سأنا بالو بزو علاقو ياتشو ولاتشون قد مزمور إنيد مزمور داوي مرافع عرباسن من كاسراولت جمرو ياللون أنا بالو اسراولت كاسراولت سوست كبروش ناتش مزمور عرباسن من يدرسة صوبينور اللون بيانا بتسلين عالي مزمور 48 كاسرة ولتني درشة اللو لامبل
سيونن كبابوات سيون بإجزائر قال إجزائر هزبنا إجزائر بيتنا سيونن كبابوات زوريا وما تشي يمالدو بزوريا تمنى على سو جنبو چوان كوت أرو يه بالكواش تبالو جنبو چوان تسربات چون دنگاوش نزيان مسارتي على چون نگروش يه بابرتاتوا لباتشون آنو رو የእግዚአብሔር ቤት የተሰራው በክርስቶስ ላይ ነው። የሰውን ደጆች አሸንፏትም ያለው ጌታ ኢየሱስ ክርስቶስ ለዚህ ነው። አደራሽዋንም አስቡ ለሚመጣው ትውልድ ትነግሩ ዘንድ ለዓለምና ለዘላለም ይህ አምላካችን ነው እርሱ ለዘላለም ይመራናል። ይሄን ለማለት መጀመሪያ ሂዳችሁ የተሰራችበትን ግንቦቿን እዩ። ግንቦቿን ቁጠሩ። بزوران تملالسو أدراشو توانم أسبو كذابو هلا إجزيارين لعالمنا لزلالم أملاكاتشن السونو لزلالم إمرانا لتلالاتشو بس سولاي مقوماتشن ذرقب إياهون إنك بابو زوريهون إن ملالس بات إني يعني ننسنو ألق يعني ننسنو مسارك يتدلاب دلم مسارك إجزيارين مايتم يعلبتن مسارك لنقوم بات إني جبانن مسارك አስተማማኝ የሆነውን የእግዚአብሔርን ቃል መሰረት እዩ። እዚያ ላይ መቆም አለመቆማችንን ደግሞ እናረጋለን። ጊዜ እየመጣ ነውና በሶስቱ መላእክት መልክ ሶስት ፈርድ በሶስት ፈርድ ወይ በሶስት ክፍል በተከፈለው የእግዚአብሔር የመጨረሻው መልክ የምትሄዱ ጽዮንንና ግንቦቿን ቁጠሩ። በትክክል አርጋችሁ ምልክት አርጉበት። ስኑ ግንቦቿን ፈተናን ማዕበልን ሊቋቋም ይችላል አይችልም ብላችሁ አጥኑ እዩ ፈትሹ። ቅድም ራሳችሁ ፈትሹ ነበር ያለው አሁን ደግሞ የቆማችሁበትን ፈትሹ። እኛ የተሰራንበት ባህሪ የምንለው ካራክተር ይሄ ነው። የጽዮን ግንቦች የታነጹበት የተመሰረቱበት ባልክዋክ እምነታችን እየጠነከረ እየሄደ ነው አይደለም? ማዕበሉ በሚነሳበት ጊዜ መሰረታችንን ለቀን እንሄድ ይሁን አንሄድ? መሰረታችንን ጥልቅ አድርገን ቆፍረናል አይደለም? ለምን የአሻዋውን ቤት አሻዋ ቤት ከሆነ ስትኖር የነበረው ከዛ ውጣ፣ ድንጋይ ፈልግ፣ ጥልቅ ጉድጓድ ቆፍር፣ መሰረቱን ጣል፣ እርግጠኛ ሁን በዚያ መሰረት ላይ ቤትን ለዘላለም ስራ ይላል። በእንባ ስራ፣ በልቅሶ ስራ። ይሄ በአምስተኛው ቴስቲሞኒስ ቮሊዩም 5 ቴስቲሞኒስ ቮሊዩም 5 ገጽ 129 እና 130 ላይ ያለው አንብቡ። በእንባ ያሻውን ጉዳይ ሽሽ ከዛ ራቅ ተለይ። ቤትህን በድንጋይ ላይ ስራ። የጎሮ ቤት ቤት ባሻዋ ላይ ሊሆን ይችላል። ምከረው እሺ ካለ ካልሆነ ግን ለራስህ ድንጋይ ላይ ስራ። የራስህንም የጎሮ ቤትህንም ቤት መስራት አትችልም። እያንዳንዱ ራሱን ያድን። ኤርሚያስ 51 ቁጥር 7 ጀምራችሁ አንብቡ። ከባቢሎን ሽሹ፣ እያንዳንዱ ራሱን ያድን። ባቢሎን በእግዚአብሔር እጅ ዓለምን የምታሰክር የወርቅ ጽዋ ናት። አይዛብም አበዱ የሚለው አእምሮውን ከታተ ሰው ጋራ ሪዝን ለማድረግ አንሞክር። ከደንኛ ሰው ጋር ቁጭ ብላችሁ ብትነጋገሩ ነው። አዎ አይደለም ብለህ ሪዝን ማረክ ይችላል። ከእብድ ጋር ግን በሌላ ዓለም ከምንኖር ምንም ነገር ካልገባው እብድ ጋር ቁጭ ብለህ ይሄ እኮ እንዲህ አይደለም እንዲያ ነው ብለህ ብትናገር የሚያዩ ሰዎች አንተን እብድ ነው ብሉ። ስለዚህ ነው የጎረቤት ቤት ባሻዋ ላይ ካለ አስጠንቅቆ ምከረው ከሰማ። አንተ ግን ለራስህ አለቱ ላይ ስራ። እንዴት ያለ ምክር ነው! ያሁን በልቅሶ build with tears and heartfelt prayers ልባዊ በሆነ ጸሎትና ልቅሶ። ምንስ ሰው ያለቅሳል? አንድ ሰው ዝም ብሎ ካለቀሰ ወይ ሰው ሞቶበት ነው እንላለን ወይ ደግሞ እንደው ጴንጤ ነው እንላለን። አንዳንድ የተለያዩ ነገሮች እንላለን። ግን በእውነት የራሱ ሁኔታ ገብቶት አሁን ያለበትን ሁኔታ እያየ ዝም ብሎ እንደ ቅድም እንዳልኩት እንደ ዶሮ ከዚህም ጋር ይሄዳል ከዛም ጋር በግሩፕ የራሱ አቋም የለውም። የቆመበትን መሰረት አያረጋግጥም። የተናገሩት ሁሉ እውነት ይመስላል። በትምህርት ነፋስ ወዲያና ወዲህ እየተገፋ የፈለገውን እያደረገ
قلهم سرقهم عمنزرهم متهم أدبك لكم وده مو من دياجة لقل السيارة لمن الكلام كلام بيتا كريستيان كو يحاكم بيتنا بيتا كريستيان ونحن يا حقيقة النوس حاكم بيتنا متو مفوسة عن نباتو جن متو بيتا كريستيان ما منزر مسرق مقدل يلبتم حقيقة مقتل يلبتم حقيقة يسرى يقتل لمن الكلام كلام لمن أنكلك من بيتا كريستيان إجزارير بيتنو بيتا كريستيان مشى تعبيتا عدلم بيتا كريستيان هوتيل عدلم እየሰረቀ እየገደለ እያመነዘረ የሚኖርበት አይደለም እንዲህ ከሚያደርግበት ወጥቶ መጥቶ የሚፈወስበት ነው እውነት ነው የኃጢአተኞች መታከሚያ ናት ግን ኃጢአት እንዲቀጥል የሚደረግበት ቦታ አይደለም ለምን ይከለከላል እንዲህ ከሆነ በኋላ እኮ ይደረጋል ግለሰቡ እግዚአብሔርን አላውቅም ቃሉን አላውቅም እያለ ሌላ ምን ታደርጋለህ እንኳን እኔ እግዚአብሔር አይረዳውም በር ዘጋቆ ከኋላው አልፈልግህም እኮ እንደማለት ነው አታውቁም ወገኖቼ እግዚአብሔር አይዘበትበትም አስቡበት አስቡበት የራስህን ቤት ስራ ባለት ላይ መስራትን አጣራ በልቅሶና በእንባ አልቅስ ለሁኔታ አልቅስ ለራስህ ጌታ ኢየሱስ ክርስቶስን እያንገላቱ ማለንጋ የተተለተለ ጀርባውን ደግሞ እየመቱ በዱላ መስቀል አሽክሞ ዳገቱን ሲያወጡት የኢየሩሳሌም ሴቶች እየተከተሉ ያለቅሱ ነበር ጌታን በዛ አቅሙ ዞር ብሎ አያቸውና እናንተ የኢየሩሳሌም ሴቶች ለኔ ለምን ታለቅሳላችሁ ለራሳችሁና ለልጆቻችሁ አልቅሱ ምክንያቱም በርጥቡ እንዲህ ካደረጉ እርጥቡ ማለት እሱ ነው በሱ ይሄን በኔ ይሄን ካረጉ በደረቁ እንዴት ይሁን አለ ፎነት እንደ ደረቅ እንጨት ነን እኮ ሰዓት ካገኘን ወዲያውኑ ምንነድ ምንም ያለየን እንደው ዝም ብለን ክፉሙን የምንወድ ምናቅ ግን የሚጠምን ምሸተን መልካሙ ነገር የሚቀፈል እየሆንን መከናን ነው ኖርማል ያልኳችሁ የሚጠላው ነገር የሚንጠየፈው ነገር የምንፈራው ነገር አሁን ቦታ አግኝቷል ደጋፊዎችም ብዙ ናቸው መንግስት ጭም ብቻችንን ካልቆምን በስተቀር እንደ ኢያሱና እንደ ካሌብ ካልሆንን በስተቀር በእግዚአብሔር ጽኑ እምነት ካለልን በስተቀር በዚህ ዓለም መቆማችንን እርግጠኛ ካልሆንን በስተቀር መሻገራችንን ያጠራጥራል ወገኖቼ እኔ ለእናንተ ስል አይደለም መሻገር የሚፈልገው ለራሴ ስል ነው ያመንኩት ለራሴ ስል ነው ከብት ስጠብቅ የደሃ ደሃ በነበርኩበት ምንም ነገር በሌለበት ጭለማ መንገዱን ላይ በሌለበት ገደላ ገደል ውስጥ በሚኖርበት ነው ጌታ ያገኘኝ ከዛን ጊዜ ጀምሮ የመረኝ እዚ ያደረሰኝ እኔ ለራሴ እንዲድን ነው ያመንኩትን እምነት ሲሪየስሊ የሚወጣው ለዚህ ነው ለኔ እምነት የጫዋታ ጉዳይ አይደለም ጊዜ ማሳለፊያ አይደለም ወዳጅ ማፍሪያ አይደለም መከበሪያ አይደለም መሞገሻ አይደለም ለኔ ህይወት ነው እንዲህ አርገ ካልያስ በስተቀር ወየው ያ ዝናብ ሲዘንብ ጎርፉ ሲጎርፍ ነፋሱ ሲነፍስ ቤቴን ቢገፋ ይቆም ይሁን ያ ከመምጣቱ በፊት እርግጠኛ ሁን የቆምኮ የት ላይ ነው የትንቢት መንፈስ የነገረን ምክር በልባችን እንድንይዘው ፈልጋለሁ ጥቅሶቹ የድንጋይ ቤትና የአሻዋ ቤት የሚለውንም ከፈለጋችሁ አንብቡት ማቴዎስ 7:24 ጀምሮ ሉቃስ 6:47 ጀምሮ እዛ ያለውን ጥቅሳ ነው በንባና ከልብ ከሆነ ጸሎት ቤታችሁን በድንጋይ ላይ ስሩ የምትለው ሁለቱ ገምቢዎች ቤታቸውን የሰሩ ሰዎች የእግዚአብሔርን ቃል ያውቃሉ የእግዚአብሔርን እውነት ያውቃሉ ምን ያህል እውነት ታውቃለህ ሳይሆን ምን ያህል ትታዘዛለህ ቤቴን የምትሰራው በዚህ ነው በመታዘዝህ እውነተኛ መሰረት የምትጥለው በሚታውቀው የምታውቀውን እውነት ምን ያህል ትታዘዛለህ ላይ ነው የወቅቱ እውነት የሚለውን ሳምንት እናያለን በዚሁ ለምንድነው የጥናቱ አላማ ምንድነው በሚለው ስር እነዚህ ሁለቱ ሰዎች ቃሉን ያውቃሉ እኛም አሁን እዚህ ያላችሁ ወገኖች 57 59 ያለው 59ኛችንም እናቃለን ማንንም ከሌላ የተለየ ውቀት የለውም ግን የምናውቀው እውነት የምንታዘዝ ስንት ነው የእግዚአብሔር ቃል ቅድም እንዳልኩት ነጭ ነው ያለ ጥቁር ነው የምንለው ስንት ነው ጥቁር ነው ያለው እኮ ብዙ ህዝብ ነው አዋቂዎች ሁሉ እኮ ይላሉ ለምን ነጭ ነው ተላለ የእግዚአብሔር ቃል እኮ በዚህ ጊዜ እንደውም ዘመኑ ያለፈበት ነው ይላሉ ክርስቲያኖች ነድሮ ህዝብ ነው የተጻፈው ያሁን ሁኔታና
زمنون ያላገናዘበ ዘበ ነው የሚሉ አፋቸውን ሞልተው ወየው ወገኖቼ እግዚአብሔርን አንድ ተራ ሰው አንድ ተራ ፈላስፋ ወይም አንድ ተራ እንደው ማይም ምንም ጊዜውን የማያገናዝብ አድርገው ወስደውታል። ቃሉ ክብደትና ክብር የለውም በእነሱ ዘንድ። እነዚህ ሰዎች ምን ላይ የሰሩ ነው ቤታቸውን አሻዋለ። አንተ ግን አንቺ ግን ማለፍ ትፈልጊያለሽ? ማለፍ ትፈልጋለህ? ከነአን መግባት ትፈልጋለህ? ከነአን መግባት ትፈልጊያለሽ? ባለቱ ላይ ስራ እንዴት ስራ? በለቅሶና ልባይ በሆነ ጸሎት እግዚአብሔር ቃሉን ይባርክልን። ጸሎት አድርገን ይጨርስ። የምትወደን አምላክ ክፉ ጊዜ ላይ ነው ያለነው። የምናየው ሁሉ ይመስለናል እርግጠኛ ካልሆን በስተቀር፣ በቃልህ እርግጠኛ ካልሆን በስተቀር፣ የቆምንበትን መሰረት እርግጠኛ ካልሆን በስተቀር፣ ያመንነውን እምነት እርግጠኛ ካልሆን በስተቀር ቃሉን ራሱ እንድንጠራጠር የሚያደርጉ ብዙ ነገሮች አሉ። አብዛኛው አብላጫው ህዝብ የሚያደርገውን ነገር የምናይ ከሆነ በቀላሉ እንወድቃለንና አባት ወይ እኔ መሻገር ፈልጋለሁ፣ እኔ መቋቋም ማልችለው ፈተና አለ፣ አንተ ግን እጄን ያዝ። እግዚአብሔር አምላክ ሆይ ወንድሞቼን እህቶቼን እጃቸውን ያዝ። በልባቸው ውስጥ የሚቀጣጠል እሳት አኑር። የእምነትን ጉዳይ የህይወትን ጉዳይ በቀላሉ በቸልታ እንዳያዩ፣ በወዳጅነት በዝምድና በወገንተኝነት ወይም እንዲሁ በመሰላቸው ወንዝ ላልገባቸው እንዳይጥሉት። እኛ ግን እምነታቸውን ከሚጥሉና ወደ ኋላ ከሚያፈገፍጉት አይደለም ሊድኑ ከሚያምኑት ጋር ነን የተባለው ቃል በእኛ ይፈጸም። አምላክ ወይ እያንዳንዳችንን አስበን በሰላም አስመሽን በልጅሽ በኢየሱስ ስም አሜን።